just ቤታችሁ ውስጥ ያለውን ሬዲዮ ስለሰማችሁ ኦን አርጋችሁ ስለሰማችሁት ብቻ ገንዘብ ማግኘት የምትችሉበት አሪፍ የሆነ አፕሊኬሽን በዘልካችሁ እጄላችሁ መጥቻለሁ። ዛሬ በጣም ምርጥ ነው፣ በነፃ ነው የሚከፍላችሁ 5 ሳንቲም ያከፍሉበት። እናንተ የሚተበቀው ይሄን ቪዲዮ ላይክ በማድረግ መጀመር እንዲሁም አዳዲስ ሰዎች ሰብስክራይብ አርጋችሁ ሬዲዮ ምልክቱን በመንካት ሙሉ ቪዲዮን ያያችሁ እንግዲህ አፕሊኬሽኑን ዳውንሎድ ያረጋችሁ ያው ሬዲዮ በመስማት ተከፋይ መሆን ብቻ ነው ማለት ነው። የአፕሊኬሽኑ ዘም ሰላም ጤና ይስጥልኝ ውድ የኤቢ ጌም ዞን ቤተሰቦች፣ እንዴት ናችሁ? አማን ናችሁ ወይ? ዛሬም ባሪፍና በመርጥ ቪዲዮ ተመልሼ መጥቻለሁ። ስክሪን ላይ እንደምታዩት እንግዲህ አንድ አሪፍና ምርጥ የሆነ ዌብሳይት አለ፣ በጣም የተመቸኝ በጣም አሪፍ የሆነ እናንተም ትወዱታላችሁ። ስለዚህ ሙሉ ቪዲዮውን አይታችሁ እንደጨረሳችሁ ዌብሳይቱ ላይ ሄዳችሁ ገንዘብ ለመስራት እቺን የዲስክሪፕሽን ምልክት አንዴ ተነኳትና ከፍ አድርጋችሁ መጀመሪያ ላይ የምታገኙትን ሊንክ አንዴ ተነኩታላችሁ። ኢንስታል የምትሏን በተን አንዴ እንነካታለን። ኦፕን የምትሏን በተን አንዴ እነካታለሁ። ሶ ቋንቋ ምረጥ ብሎ እንደዚህ አይነት ቦታ ላይ ያመጣኛል። ኢንግሊሽ የምትሏን እነካለሁ የራሴን እና ስፓኒሽ ኦር ፖርቹጊዝ የምችሉ ከሆነ እሱ መንካት ትችላላችሁ። ሴቭ የምትሏን እነካለሁ። ከዛ በኋላ እንደምታዩት እዚች ጋራ ቲክ የምታደረጓት በተናለች ቲክ የምታደረጓት እንትነኳት እና ከዛ ኮንቲኒ ዊዝ ጎግል ኦር ኮንቲኒ ዊዝ ፌስቡክ ይላችኋል። በጎግል አካውንታችሁ ለመግባት ኮንቲኒ ዊዝ ጎግል የምትለን ትነካላችሁ። አንድ ጊዜ ልክ እንደኔ ሳይኒን ያደረጋኛል አውቶማቲካሊ። እናንተን አስመርጧችሁ በፈለጋችሁ ሳይኒን እንድታደርጉ ያደረጋችሁ ነው። እንደምትት ዌልካም ቱ ጊቪ ቪዲዮስ ዩኒክ ኤንድ አውሰም ፕላትፎርም ፎር ዋችን ቪዲዮስ ኤንድ ሊስን ቱ ዩር ፌቨራይት ሶንግስ ኤንድ ፖድካስትስ ይላችኋል። እዚህ ጋር እንደምታዩት እና ሬዲዮ በመስማት እርን ማድረግ ትችላላችሁ ነው የሚላችሁ። እዚህ ጋር ኮንቲኒው የምትለዋን አንድ ጊዜ እንነካለን። ከዛ እንደዚህ አይነት ቦታ ላይ ያመጣናል። እንደምታዩት እዚህ ጋር እንግዲህ ፕሮፋይላችሁ ነው፣ እዚህ ጋር ኮይን ነው። ይሄንን ኮይን በኋላ ላይ እንዴት ወደ ገንዘብ መቀየር እንደምትችሉ አሳያችኋለሁ። እዚህ አሁን ዜሮ ይላል፣ አዲስ አካውንት ስለሆነ ማለት ነው። እዚህ ጋር 0% ሚኒመም ካሻውት ይላል። እንግዲህ በፐርሰንቴጅ ለሚኒመም ካሻውት ወይም ደግሞ ሚኒመም በዚህ ፕላትፎርም አማካኝነት ገንዘብ ሰርታችሁ ካሻውት ወይም ደግሞ ዊዝድሮ ለማድረግ የሚያስፈልጋችሁን በፐርሰንቴጅ ያስቀምጥላችኋል። 100% ላይ ስደርሱ ነው ዊዝድሮ ማድረግ የምትችሉት በሌላ መልኩ ማለት ነው። እዚህ ጋራ ፕሮግረሱም ማየት ትችላላችሁ በቀላሉ። ሶ እዚህ ጋራ እንግዲህ እንደምናየው አሁን ብዙ አይነት የሬዲዮ ጣቢያዎች አሉ። ኢንተርናሽናል የሆኑ ሬዲዮ ጣቢያዎች አሉ፣ ብዙ አይነት ናቸው። በብዙ ቋንቋ የኢትዮጵያውያኖችም ሊኖሩ ይችላሉ። ቀስ ብላችሁ ከፈለጋችሁ ማለት ነው ወደ ላይ እያደረጋችሁ መፈለግ ነው። የኢትዮጵያም የሬዲዮ ጣቢያዎች ሊኖሩ ይችላሉ። ሶ እነሱን እየሰማችሁ ከፍ እያደረጋችሁ እንደምታዩት እርን ማድረግ ትችላላችሁ ማለት ነው። ለምሳሌ የአንዱን እንስማ። 4.9 ኤፍ የሚለውን ከፍተዋለን። ፕሌ ያደርጋል። ከዛ እዚህ ጋር ኮይን ይቆጥርልናል ማለት ነው። እንደምናየው እንግዲህ ዘሞር ዩ ሊስን ዘሞር ኮይን ዩ ዊል እርን ይላል። ሶ ብዙ ሰዓት ዝም ብላችሁ ኦልሬዲ ከፍታችሁት ባትሰሙት ራሱ ፕሌ ያደርጋችሁት ወጥታችሁ እናንተ ተዝናንታችሁ ኦር ቻርጅ ላይ አድርጋችሁ ስልካችሁን ይህን አፕሊኬሽን ከፍታችሁት እንደዚህ ፕላይ አድርጋችሁት ብትወጡ ራሱ እሱ አውቶማቲካሊ ኮይን እርን እያደረገ እዚህ ጋር ይጠራቀምላችኋል። ያንን ኮይን ዊዝድሮ ማድረግ ትችላላችሁ። ኤክስትራ እርኒንግ ሜትድ አለ፣ እሱን አሳያችኋለሁ። ከዛ በፊት ግን ይህም የመጀመሪያውና ወሳኙ እርኒንግ ሜትድ ስለሆነ ነው ለማሳየት የፈለግኩትኝ። እዚህ ጋር ፌቨሬት ማድረግ ከፈለግኩ ፌቨሬት ማድረግ እችላለሁ። እቺን በተነክቼ እንደምናየው እዚህ ጋር ፌቨሬት አደርገዋለሁ። ሜቢ ሬዲዮ ጣቢያ መቀየር ብፈልግ እቺ ይነካለሁ ማለት ነው። ፖዝ ማድረግ ብፈልግ እቺ ይነካለሁ፣ የመሀለኛውን ያቆምልኛል። መቀጠል ብፈልግ ተመልሶ ይሄዳል። አሁን እያወራ ነው፣ ባክግራውንድ ላይ ለእናንተ አይሰማም። ለምን? ያው ኮፒራይት ክሌም እንዳይመጣ በሚለው መሰረት ማለት ነው። ሶ የሰዎችን ድምፅ ማሰማት ስለማልችል በዚህ ቻናል ላይ ዳትስ ዋይ ማትሰሙት እናንተ ሜን ቮይስ እንጂ ይሄው ፕሌይ ያደረገ ነው። እንደምታዩት ታይመሩ ይቆጥራል። ከዛ በኋላ ብዙ በሰማችሁ ቁጥር ኮይናችሁ ይጠራቀም ይመጣል፣ እዚህ ጋራ ይገባላችኋል ማለት ነው። ሶ ልክ እነዚህ እርን ማድረግ ትችላላችሁ። ባክ የምትለው አነካለው። እዚህ ጋራ ያሉትን ነገሮች እንዳሳዩችሁ ነው። እዚህ ጋራ እንደምናየው የዋሌት ምልክት አለ። ዋሌቷ እነካለው። ይሄ መጨረሻ ላይ ዊዝድሮ የምታደርጉበት ሜትር ነው፣ አሳያችኋለሁ። ከዛ በፊት ግን እዚህ ጋር እንደምናየው የሰዎች ምልክት አለ፣ እሱን ነካለው። ሼር ማድረግ እንችላለን ሪፈራል ሊንካችንን ይለናል። ሶ ኮፒ ሊንክ የምትላለች፣ ኮፒ ሊንክ የምትለው አነካው። እንደምታዩት እዚሁ ላይ ያቺን ለአንድ ደቂቃ ስለሰማሁኝ 2062 ኮይን ሰጠኝ። እንደምታዩት አያችሁ አይደለ? 1% ለሚኒመም ካሻውት ደረስክ ይለኛል ማለት ነው በሌላ መልኩ። ምክንያቱም አንድ ደቂቃ ከምናምን ሰምቼ የለ ሶ ባካረቄ ስወጣ አስልቶት ያው 2062 ሰጠኝ። ስለዚህ አስቡት፣ ብዙ ሺ ኮይን ማግኘት ይችላላችሁ በቀላሉ ማለት ነው። ጀስት ፕላይ አርጋችሁ እናንተ መውጣት ነው፣ ምንም የምትሰሩት ነገር አይኖርም። ማትሰሙት ከሆነ መውጣት ነው፣ መስማት ንፈልጎ ደግሞ መስማት ነው። እና ልክ እንደዛ ይሰራል። ሶ እንደምታዩት አሁን እዚህ ጋራ ሼር የምትል ኦፕሽን አለ። ሼር የምትለዋን እነካለው። ከዛ በኋላ ሊንክ ይሰጠኛል። ሊንኩን ኮፒ ያደረገዋለሁ። እንደምታዩት ሪፈራል ሊንክ ኮፒ ያደረጋለሁ። ከዛች ሊንክ ሼር ሳረግ በእኔ ሊንክ ስር ሰዎች እዚህ ፕላትፎርም ላይ ገብተው ጀስት
ሬዲዮ ፕሌይ ስላደረጉ ብቻ ሌላ ነገር ምንም አይሰሩም። ሬዲዮ ፕሌይ ስላደረጉ ብቻ እኔ 2 ሳንቲም በአንድ ሰው አገኛለሁ ማለት ነው። እናንተም ሼር ስታደረጉ 2 ዩኤስዲቲ ሳንቲም በአንድ ሰው ታገኛላችሁ ማለት ነው። ዩር ፍሬንድስ የምትላለች እዚህ ጋር ጓደኞቻችሁን ማየት ትችላላችሁ። እዚህ ጋር እንደምናየው ዩር ፍሬንድስ ብሎ የጋበዝናቸውን ሰዎች የምናይበት ቦታ ነው። ገንዘብ ምልክት አለ፣ እሱ እነካለው። እንደዚህ አይነት ቦታ ላይ ያመጣናል። ኤክስትራ ኤርኒንግ ሜትር ነው ይሄ። ምንድን ነው እንግዲህ አንዳንድ ሰርቬይ ጥያቄዎችን ተጠይቀን ስለመለስን እንዲሁም ቪዲዮዎችን ስላየን ኮይን ማግኘት የምንችልበት መንገድ ነው። ስፔሻል ኦፈሮች ናቸው። እስከ 10 ሺህ እስከ 2 ሚሊዮን ኮይን በአንድ ጊዜ እርን ማድረግ የምንችልባቸው ኦፈሮች አሉ። እነሱን ገብታችሁ ማየት ትችላላችሁ። ኤክስትራ ኤርኒንግ ሜትድ ነው። ጀስት ሬዲዮንም እየሰማችሁ ፕላስ ደግሞ ጎን ለጎን በዚህም እርን ማድረግ ትችላላችሁ። ኮይኖቹን እርን ካደረጋችሁ በኋላ እዚህ ጋር ይጠራቀማል። በኋላ ላይ እንዴት ነው ዊዝድሮ የምናደርገው? ቀጥታ እቺን የዋሌት ምልክት እንነካለን። እንደዚህ አይነት ቦታ ላይ ያመጣናል። ከዛ በኋላ ፔመንት ሜትዶች አሉ። በፔየር በኩል ኤርትም፣ ኮይንቤዝ ይላል እንደምታዩት፣ ፐርፌክት መኒ፣ አድቭካሽ፣ አማዞን፣ ፔፓል፣ ላይት ኮይን እና ባይናንስ በኩል ዊዝድሮ ማድረግ ትችላላችሁ ይለናል። ሶ ለምሳሌ በላይት ኮይን በኩል ብታወጡት የተሻለ ነው ብዬ አስባለሁ እንደ ራሴ። ሶ 2 ዶላር ከ20 ሳንቲም ላይ ስትደርሱ እዚህ ጋር እንደምታዩት ያው ኮይኑ እየጨመረ ነው ጎን ለጎን ማለት ነው። አፕሊኬሽኑን እየተጠቀምኩት ስለሆነ በዛው። ስለዚህ ጀስት ፕሌይ ብታደረጉትም ባክግራውንድ ላይም እያጫወተም ቢሆን ጀስት ፕሌይ ባታደረጉም አፕሊኬሽን ኦን ራሱ ሆኖ ራሱ እዚህ ጋር ኮይን ይጨምርላቸዋል። እንደምታዩት 8100 ገባ ከዜሮ ማለት ነው። ሶ ልክ እንደዚህ ኤርን ማድረግ ይቻላል። ሶ አሁን ዊዝድሮዋሉ ላይ ነው ያለ ነው። በላይት ኮይን ብታወጡት እንግዲህ እንዳልኳችሁ ጓደኞቼ ሞር የተሻለ ነው። ምክንያቱም ላይት ኮይንን ወደ ሌሎች ክሪፕቶ ከረንሲዎች ቀይራችሁ መጠቀም ትችላላችሁ ከፈለጋችሁ። ካልሆነ ደግሞ ቀጥታ ወደ ባንክ ነው ወደ ሞባይል ካርድ እንዴት ቀይራችሁ መጠቀም እንደምትችሉ ቪዲዮ ስለሰራው እሱን እያያችሁ ደግሞ በዛ ቪዲዮ መሰረት ተጠቅማችሁ ወደ ባንክም ወደ ሞባይል ካርድ ማስገባት ትችላላችሁ። ሶ ላይት ኮይን ብትጠቀሙ የተሻለ ነው ብዬ አስባለሁ። ዋሌት አድሬሳችሁን አስገብታችሁ እዚህ ጋር መርጣችሁ አማውንቱን ዊዝድሮ ማለት ነው። ያው እኔ ፕሩፍ ኦፍ ፔመንት ቪዲዮ ሰራላችኋለሁ ለእናንተ። ዛሬ ግን ያው የመጀመሪያ ስለሆነ እኔም እየጀመርኩት ስለሆነ ጀስት እንድናየው አፕሊኬሽኑ እንዴት ይሰራል የሚለውን ነገር እንዳሳያችሁ ነው በዚህ ቪዲዮ የመጣሁት ማለት ነው። ፕሩፍ ኦፍ ፔመንት በቅርቡ እኔ ሚኒመም ዊዝድሮዋ ላይ እንደደረሱኝ እዘራላችኋለሁ ማለት ነው። አንድ ሳንቲም ገባሁኝ ማለት ነው። 10,000 ኮይን ማለት 1 ሳንቲም በዩኤስዲ ማለት ነው እንደምትል። ስለዚህ 6% ላይ ደረስኩ። ጀስት አፕሊኬሽኑ ላይ ለእናንተ እያስረዳኋችሁ ወደ 13,000 ኮይን ሰበሰብኩኝ እንደምታዩት። 5 ደቂቃ ኦር 6 ደቂቃ ቢሆን ነው እዚህ አፕሊኬሽን ላይ ከገባሁኝ፣ ግን 13,000 ኮይን ሰብስቤያለሁ ማለት ነው። እና ለሚኒመም ፔአውቱ 6% ላይ ነኝ ያለሁት። ስለዚህ ጀስት አፕሊኬሽኑን ስለከፈታችሁት ብቻ ራሱ እርን ማድረግ ትችላላችሁ። ሰዎችን ስትጋብዙ ሞር ፕላስ ደግሞ ሰርቬዎችን ስትሰሩ ባሳያችሁ መልኩ ሞር ታገኛላችሁ። ሶ ያገኛችሁትም በዚህ መልኩ ዊዝድሮ ታደርጋላችሁ። ዊዝድሮ የምትለዋን ስትነኩ ቢያንስ እስከ 3 ቀን ይፈጃል ነው የሚለው በላይት ኮይን። ከዛ በኋላ ወደ አካውንታችሁ ይገባላችኋል። በሌሎች ፔመንት ሜትሮችም ይገባላችኋል። አካውንት ባላችሁ በፈልጋችሁት በአማዞን በፔፓል በኩል በፈልጋችሁት ይገባላችኋል። መቀበል ትችላላችሁ ማለት ነው። ሶ ልክ እንደዚህ የሰራለ ፕላትፎርም። ይሄ ቪዲዮ ከተመቻችሁ ላይክ አድርጉ። በዛውም ጊቨዌይ ጎን ለጎን ኪወርዶች እየመጡላችሁ ና እነሱንም ኮሜንት ላይ በማስቀመጥ እንግዲህ የሞባይል ካርድ አሸናፊ መሆን ትችላላችሁ፣ ተሳታፊ መሆን ትችላላችሁ። በየቀኑ ጊቨዌይ በዚህ ቻናል ላይ ስለምሰጥ በየዕለቱ እናንተም እንግዲህ በመሳተፍ አሸናፊ መሆን ትችላላችሁ። ይህም ቪዲዮም ላይክ አድርጉ፣ ከመቶ በላይ ላይክ አድርሱ። አሪፍ አሪፍ ኮንቴንት በዚህ ቻናል ላይ ይዤላችሁ እንድመጣ እኔን የሚያበረታተኛል ና ከመቶ በላይ ላይክ አድርሱት የዚህ ቪዲዮ ጎል ነው። ያንን እንዲሳካ ማድረግ አለባችሁ ጓደኞቼ። የዛሬው ቪዲዮም ይህን ይመስላል። በቀጣይ በአሪፍና በምርጥ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ፣ ቸር ሰንብቱ።